ሰላም ጤና ይስጥልኝ እንዲከማችሁልኛል ዛሬ እጅግ በጣም በፍጥነት የሚሰራ እንደ ስጋ ጥብስ ጥፍጥ ያለ ያትክልት አሰራርን ይዤላችሁ መጥቻለሁ። ግብአቶቼ ደግሞ 2 ነጭ ሽንኩርት፣ 2 ቀይ ሽንኩርት፣ 2 ብሮኮሊ ወይ ደግሞ ባለሳሳት ኮርጆፊ ይባላል በአማርኛ፣ የስጋ መጥበሻ ቺሊ ሚጥሚጣ ምንለውና ዘይትና ጨው ናቸው። እናም ስራዬን ከመጀመሪያ በፊት ሁሉን ነገር እከታትፊ አዘጋጀዋለሁ። እንደዚህ አይነት የእንፋሎት ብረድ ስካላችሁ እጅግ በጣም ይመረጣል። 5 ደቂቃ በዚህ ውስጥ ቀቅለዋለሁ ማለት ነው። ከሌላችሁም ችግር የለውም። በትንሽ የውሃ አድርጋችሁ በኖርማል ብረድስት ውስጥ ለ5 ደቂቃ እንቀቅለዋለን። በጣም ረጅም ጊዜ ያስፈልገውም። እንደምታዩት ብሮኮሊው እንጨቱን ቆራርጫዋለሁ፣ ብዙም እንጨት የለውም። ስለዚህ ለመብሰል በጣም ጥቂት ጊዜ ነው የሚፈልገው። በመቀጠል ደግሞ ዘይቴን ወደ መጥበሻ አድርጌ ሽንኩርቴን አቁላላለሁ ማለት ነው። ነጭ ሽንኩርቱና ሽንኩርቱን በዘይት እንደዚህ አድርጌ ከጠበስኩት በኋላ በትልቅ ቴምፕሬቸር ነው የምጠቀመው። የእሳት መጠን የትልቅ ነው እዚህ ጋር እና የሮዝመሪውን ቅጠል ፍሬሹን ጨምርበታለሁ። አብሬ ጠበስ ጠበስ አደርጋለሁ። ረጅም ጊዜ ባንጠብሰው የተመረጠ ነው እና በኃይለኛ ሙቀትም ስለሆነ ልክ ጥብስ ስንጠብስ እንደምናደርገው በፍጥነት ነው የምንጠቀመው። እናም በእንፋሎት 5 ደቂቃ ያበሰልኩትን ብሮኮሊ ጨምርበታለሁ ማለት ነው። አሁን አንድ ላይ ጣዕሙ ወደዚህ የሽንኩርቱ የሌላው ነገሮች ሁሉ ወደ ብሮኮሊው እንዲመጣ ትንሽዬ አብሬ ጠብሰዋለሁ ማለት ነው። በአጠቃላይ ይህንን ምግብ ለመስራት ወደ 10 ደቂቃ ብቻ ነው የሚፈጅብን። እናም ጨው ጨምርበታለሁ በመጨረሻ ላወጣው እየተዘጋጀ ስለሆነ በደንብ አማስለዋለሁ። ያው ጣዕሙ በደንብ እንዲወስደው ማለት ነው። እዚህ ጋር የቆንዶ በርበሬም እናስገባ እንችላለን፣ ግን ይሄ የመጥበሻው የዘይቱ የነጭ ሽንኩርቱ የሽንኩርቱ ጣዕም እጅግ ደስ የሚል ጣዕም ነው የሚሰጠው። ለእኔ በዚሁ በቂ ሆኖ አግኝቼዋለሁ ማለት ነው። በዚህ መልኩ ከ5 ደቂቃ በኋላ ጨርሻለሁኝ ጠብሼ ማለት ነው። ትንሽዬ ያው ላይን ደስ እንዲል ቺሊውን አስገባበታለሁ። ግማሹን ቺሊ ግማሹን ደግሞ ለዲኮሬሽን አስቀምጠዋለሁኝ ማለት ነው። ይህን በመሰለ መልኩ ተጠናቋል። ከለሩም ደስ በሚል ሁኔታ እንደነበረ ነው የቆየው፣ ረጅም ሰዓት ስላላበሰልኩት ማለት ነው። ያው ማባያችንን ሳህን ላይ አድርገን ብሮኮሊያችንን እናወጣለን። እጅግ በጣም የሚጣፍጥ ምግብ ነበረ። ልጆቼ የሚወዱት ይህኛውን አይነት የብሮኮሊ አሰራር ነው፣ ስጋ ጥብስ ስለሚላቸው ማለት ነው። እናም እንደወደዳችሁ ተስፋ አድርጋለሁኝ። ለሰጣችሁኝ ጊዜ እጅግ በጣም አመሰግናለሁ። ለዛሬ በዚህ ለያቸዋለሁ። ሰላም ሁኑልኝ።